የሚሰጣቸውን አገልግሎት በአግባቡ የሚጠይቁበት ችግሮቻቸውን የሚገልጹበት አገልግሎት ሰጪዎች ደግሞ በሁሉም በአገልግሎቶችን በአገልግሎት ተቀባዩን ግንዛቤ መፍጠር ነገር ግንዛቤ የማወቅ ምንድን ነው የሚለውን ነገር ግንዛቤ ተጨብጧል። ከዛ ውጭ ደግሞ እንደ መንግስት ምንድን ነው የመንግስት ግዴታ ምን ማድረግ አለበት የሚለውን ነገር የሚያውቅበት እንደ አገልግሎት እንደ ህዝብም ደግሞ ምንድን ነው መብቴ ደሴ አሁን ጤና ጣቢያ ይመጣ ከኔ ምንድን ነው ማግኘት የሚገባኝ የሚለውን ነገር መብቱን ያውቃል። ትምህርት ቤት ቢሄድ ትምህርት ቤት ምንድን ነው የኔ መብት ምን ሊያደርጉልኝ ይገባል ምን አላደረጉልኝ የሚለውን ነገር የሚያቀበት ነው ማለት ነው። ምን ማድረግ ይገባኛል የሚለውን ደግሞ እንደ መንግስት የሚያቀበት ግዴታውን የሚገነዘብ። ከዛ ውጪ ትልቁ ነገር ደግሞ የዚህ ሶሻል አካውንታቢሊቲ ፕሮግራም ተደራሽ መሆኑ ነው። ስፔሻል ኒድስ ፕሮብለም የስፔሻል ኒድስ ኬዝ ያለባቸው ሰዎች አሉ፣ ዲሴብልድ የሆኑ አሉ። እነሱ ሁሉ ያካተተ ለነዚህ እንደ መንግስትም እንደ ህዝብ ምንድነውሱ የሚሰጣቸው ቦታ የሚለውን ነገር ሁሉ ግንዛቤ የተፈጠረበት ፕሮግራም ነው ማለት ነው። ወረዳችን አሁን ሲጤና ጣቢያ ብንመለከት ሶሻል አካውንታቢሊቲ ከህዝቡ ከዚህ ፕሮግራም ሳብ ኮሚቴ ማንድ ላይ በመሆን የአይደንቲፋይ ያደረጋቸው ችግሮች ነበሩ። ምንድነው እዚህ አካባቢ ላይ የሚታየ ነበሩ ችግሮች በሚል ሄደንበት ነበርና ለሴንሲህ ጤና ጣቢያ ላይ መጸዳጃ ቤት ተሰርቶ ከአመት በላይ ቁጭ ያለበት ሁኔታ ነበር። መጸዳጃ ቤት ተሰርቷል። በበር አለመገጠም ምክንያት ብቻ በማይሆን ምክንያት መጸዳጃ ቤቱ ስራ ላይ አልነበረም። ጄኔሬተር ትልቅ ጄኔሬተር ተገዝቷል። በትንሽ ነገር ውስጧ የሆነች የምትሰራ ነገር ነበረች። በእሷ የምትገዛ ዕቃ ምክንያት እኛን አይመለከተንም እኛን ይመለከተናል በሚል ክርክር ብቻ እሱም እንዲሁ ይቆመ ነበረ። ከዛ ውጪ ትልቁ ሌላ እንትን ነበር፣ ኬሚስትሪ መሽን እዚህ ላብራቶሪ ውስጥ የኬሚስትሪ መሽን ለምርመራ ላብራቶሪ ውስጥ የሚያገለግል መሽን ነው። እሱም የሆነ ኢንስቶልድ የሚሆን ትንሽ ነገር ነበረ። ኢንስቶልድ ባለመሆኑ ምክንያት ብቻ አገልግሎት አይሰጥም ነበር። ትልቁ ሌላው ችግር ደግሞ የጸጥታ ችግር ነበር። በአካባቢ እኛ ኢንተርፌስ ሚቲንግም ሳንጠብቅ የሚመለከታቸውን የመንግስት አካላት የህዝቡንም ይዘን ከህዝቡ ጋር በመሆን የተወካዮቹ ራሱ በዚህ በሶሻል አካውንታቢሊቲ ኮሚቴ ውስጥ የተለያዩ አደረጃጀቶች ስላሉ አብረን ሆነን ከክፍለ ከተማው ጤና ጽህፈት ቤት ድረስ በመሄድ ምንድን ነው የችግር ምንድን ነው የጤና ጣቢያውን ሜዲካል ዳይሬክተርን በመጠየቅ አሁን መጸዳጃ ቤቱን ችግር ተቀርፏል፣ በሩ ተሰብቶ አገልግሎት መስጠት ጀምሯል፣ ጄኔሬተሩን ቀላል ነገር ነበረች መገዛት የሚገባት ነገር ተገዝታ ለረጅም ጊዜ እንዲሁ አገልግሎት የማይሰጠው ጄኔሬተር መብራት ከጠፋ እዚህ ግቢ ውስጥ ስራ ይሰራል ነበር። አሁን ግን ስራ መስራት ጀምሯል። ኬሚስትሪ መሽኑ ኢንስቶልድ የሚሆነው ነገር ኢንስቶልድ ሆኖ ስራ መስራት ጀምሯል። ጸጥታውም ችግር የአካባቢው ህብረተሰብ ራሱ አንድ ላይ በመሆን የአካባቢውን የሚመለከተው የጸጥታ አካልም ሆኖ አሁን ምንም የዚህ አይነት ፕሮብሌም የለበት ጤና ጣቢያ ሆኗል። ሶ እንደዚህ አይነት ኢንተርፌስ ሚቲንግ ሳንጠብቅ የተገኘ ውጤት ነው ማለት ነው። በዚህ በሶሻል አካውንታቢሊቲ ፕሮግራም የከሰራቸው ስራዎች ውስጥ የሚጠቀሱ ናቸው እነዚህ ማለት ነው። ሌሎች በቀጣይ የምንፈታቸው የተወሰኑ ችግሮች አሉ። በኢንተርፌስ ሚቲንግም አይተን የምንፈታቸው በሂደት ላይ የሚገኙ ችግሮች አሉ ሊፈታ